እላችኋለሁ ክርስቶስ ብሏልና በነገሮቻችሁ ላይ ዛሬ ተጮሁበታላችሁ እንዲፈጸም የምትፈልጉት ነገር ሁሉ ዛሬ መሳካት ይጀምራል። አሜን አሜን ነው ወይ? ምክንያቱም በምትፈልጉት ነገር ላይ አተኩራችሁ መጮህ ስትጀምሩ መናገር ስትጀምሩ ነገሮቻችሁ መፈጸም ይጀምራሉ። በማግሮምረም ምንም የሚፈጸም ነገር የለም። ስታግሮምሩ ነገሮቻችሁ እንደዚህ ብሎ ደርሶ ከሆነ እንደዚህ ብሎ ወደ ኋላ ይመለሳል። ዛሬ መጮህ ትጀምራላችሁ ወደፊት ትሄዳላችሁ። አሜን ነው ወይ? ምክንያቱም ካልጮህ እግዚአብሔር ራሱ በነገርህ ላይ ምርር ብለ የተናገርከው ነገር ምርር ብለን ብዙዎቻችን ማግሮምረም እንጂ ምርር ብለን ወደ እግዚአብሔር መጮህ አንችልም። ምክንያቱም አንድ ደቂቃ 10 ደቂቃ ከጮህን በኋላ እንዲህ ማለት እንጀምራለን ወይንም እንዲህ የሚል ነገር ውስጣችን ይመጣል። አይ በቃ አንተ ብትጮህ እኮ አትሰማም። ምን ነው ቢቀርብህ? ምን ነው ራስን ከሚያምህ? ምን ነው ምላስህ ከሚደርቅ? ምን አለ ቢቀርብህ? የሚጎተጉትህ ነገሮች ብቅ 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 ማለት ይጀምራሉ። ራሱ አይደለም እንደዛ ሚልህ። ምክንያቱም አንተ ልትጸልይ ልክ ወደ እግዚአብሔር እጮሃለሁ ብለህ ስትዘጋጅ የጣድሽው ድስት ትዝ ይልሻል። ከስንት ቀን በፊት የረሳኸው ነገር ትዝ ይልሃል። እንኳን እዛ አይደለም እዚህ በእግዚአብሔር ፊት ቁጭ ብለህ የረሳኸው መሆን የሌለባቸው ነገሮች ሁሉ ትዝ ይላሉ። ዛሬ በእግዚአብሔር ፊት መሰዊያችሁ ላይ መገኘት እንዳትችሉ የሚዘጋባችሁን በኢየሱስም ዘጋንበት። አሜን። ምክንያቱም የእግዚአብሔር ቃል ሲናገር እንዲህ ይላል፣ ወደ እልፍኝ ግባ፣ ካንተም በርህን ዝጋ፣ በጓዳ ሆነ ጮህ ነው የሚልህ። አሜን ነው ወይ? ጠላታችን ሁሉ ጊዜ የሚፈራው ነገር አንተ ተንበርክከህ በእግዚአብሔር ፊት ገና መጮህ ስትጀምር ያ ምን እንደሚያደርገው መንግስቱን እንደሚያፈራርሰው ስለሚያቅ መጮህ አትችልም። በአሁኑ ሰዓት የያዝነው ችግሮቻችንን ወደ እግዚአብሔር ከማምጣት ይልቅ ጎረቤት ይዘን ሄደን እኔ ያለብኝ ነገር እንዲህ እንዲያ ብለን እርስ በርስ ማውራትና ማግሮምረም ብቻ ነው የምናውቀው። ነገር ግን አንተ ገብተህ ከተንበረከክ አንድ ነገር ያውቃል ጠላት፣ እንኳን ለራስህ አይደለም እንኳን ለአካባቢህ አይደለም ምድሪቱን የሚታደግ ነገር ማድረግ እንደምችል ያውቃል። አሜን ነው ወይ? ምክንያቱም ካንተ የበለጠ ያንተን ጸሎት የሚያምነው ጠላትህ ያምነዋል። ለዛም ነው እንዳጸልይ የሚያደርግህ። ምንም እንደማያደርግ እኮ ቢያውቅ ኖሮ ባልጨቀጨቀህ ባልነዘነዘህ ባላስቸገረህ ነበረ። ዛሬ ጠላትህ እየተከታተለ መሰዊያህን ምትት እያደረገ ነገሮችህን እንዳትጮህ እየሰባበረ የሚያስቀምጥህ ምክንያቱ ምንድነው? ያንተ ጸሎት ከጮህክ እንደሚሰማ ያውቃል። ዛሬ መጮህ ጀምራለሁ በሉስቲ። አሜን ነው? ዛሬ ቢያቅታችሁ ቢያቅታችሁ ራሱ እንዲህ ማድረግ ትጀምራላችሁ። ትንበረከኩና እቤት ስትገቡ ገና እቤት ስትገቡ መንበርከክን ካሰባችሁ ትቸገራላችሁ። ምክንያቱም እግርህን ያመሃል፣ ይርብሃል፣ ስልክ ይደወልልሃል፣ አዳዲስ ነገሮች ይወጡልሻል። ጩጬው ልጅሽ ራሱ ሌላ ጊዜ በጊዜ የሚተኛው አተኛም ይልሻል፣ ወይንም እንግዳ ይመጣብሻል፣ ወይንም ሰዓትሽ በቃ በጣም እንዲሄድ ያደርግብሻል እያልሽ ወደ አልጋ ትሄጃለሽ። አልጋ ላይ በሰላም ያዋልከኝ በሰላም አሳድረኝ ይወጋ በሉ እስቲ። ዛሬ የምናደርጋለን በሰላም ያሳደርከኝ በሰላም ያዋልከኝ በሰላም አሳድረኝ አይደለም እንለው። ትንበረከክና እዛው ጋ በተንበረከክበት አቤቱ ጌታ ሆይ መጸለይ አቃተኝ ትላለህ። አቅቶሽ የለ ወይ? ደክሞሽ የለ ወይ? እዛው ጋር በተንበረከክሽበት በረከኪና መጸለይ አቅቶኛል ስቲ ራሱ መንፈሱ ይመጣል። አሜን አሜን ነው ወይ? አንቺ አቃተኝ ጌታ ሆይ ምን ይሻለኛል ስቲ እሱን መጥራት ጀመርሽ ማለት ነው። ኦሬዲ ከአቃተሽ በዛው አቃተኝ እያልሽ ለጥ ብለሽ በደረትሽ ተኝ። አንተን ካደከመ አንቺን ካደከመ በኋላ ይመጣል። ሌሊቱን ሙሉ ደግሞ የተኛሽ ደክሞኛል ተኝቻለሁ ብለሽ ባሰብሽበት ቦታ ይመጣና ሌሊቱን ሙሉ በቅዠት ያሳድርሻል። ልክ ደግሞ ጠዋት ትነሺና ሌሊት ያደርሽበትን ቅዠት
በህልምሽ ያለሽ ያየሽውን ነገር ገና ከንቅልፍሽ እንደተነሳሽ እግዚአብሔር አባት ሆይ አመሰግናለሁ ከማለት በፊት ማለዳ በእንዲ በማለት ትጀምራለሽ። ዛሬ ያየሁት ቅዠት ስፈርጥ ስነሳ ብለሽ ትጀምራለሽ ቀንሽን። ዛሬ በኢየሱስም አንደበታችሁ ይቀየራል። አሜን። አስተሳሰባችሁ ይቀየራል። አሜን። ንግግራችሁ ይቀየራል። ምክንያቱም ለሊቱ ሙሉ ላንቺ ባዘጋጀው አጀንዳ ውስጥ እንድትይ ስለሚፈልግ ገና ከንቅልፍሽ ማለዳ ስትጀምሪ አዋጅ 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 ታስነግራለሽ ማለት ነው። በህልሜ ያየሁት ብለሽ ስትናገሪ አዋጅን ጀመርሽ ማለት ነው። ዛሬ በህልምም በየተለያየ ነገር ጠላት እናንተን ሰባብሮ ጨምቆ ማስቀመጥ የሚፈልገውን ዛሬ ጠላታችሁን ከፊታችሁ አጠፋ ነው። አሜን ነው ወይ? ጅማሪ በመስጋና ትጀምራላችሁ። ማለዳ አመስግናችሁ ትጨርሳላችሁ። አሜን ነው። ማታ አመስግነሽ ማመስገን ትጀምሪያለሽ። በዛው እንቅልፍሽን ትተኛለሽ። ጠዋት ስትነሺ መልካም መልካም የሆነውን ወይኔ ዛሬ ያየሁትን ጠላቶቼን በዚህ ስጨርሳቸው እንደዚህ ከፍ ብዬ እግዚአብሔር እንዲህ አድርጎልኝ ያላየ በቃ በህይወትሽ ያላየሽውን መልካም ነገር ማየት ትጀምሪያለሽ። ጠዋት ትነሺና አዋጅ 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 ማለት ትጀምሪያለሽ። አሜን ነው ወይ? ዛሬ እሱም ፋይል ቁልፍ እናረጋውና አሜን ነው እንዳይከፈት አርገን ላምኔት እናሽገውና አሜን። እሱን እናንተ ወደማታዩበት ወርውራችሁ ዛሬ በአዲስ ነገር የተሞላ በየቀኑ ማለዳ ማለዳ አዲስን ነገር አዋጅን የሚነግራችሁ ክብር ጢም ያለ ህይወት በእናንተ ላይ ይገለጣል። አሜን ነው። አሜን ነው ወይ? ክብር ለኢየሱስ ይሁን። በርጦሜዎስ እንደዚህ ያደረገው ያ ዕውሩ ሰው ጌታ ኢየሱስ ክርስቶስ በመንገድ ላይ ሲሄድ ሳለ አይቶት አይደለም፣ ነገር ግን ጆሮ ሰምታለች። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ታምራትን ያደርጋል። ስለናንተ መዳንን አድርጓል። ስለናንተ ተሰቅሏል። ከሙታንም ከሶስት ቀን በኋላ ከሙታን ተነስተዋል የሚለውን ያልሰማለ ወይ? በሶስተኛው ቀን ከሙታን ተነስቶ በአብ ቀኝ እንዳለ የሚያምን ሰው አለ? እንደዛው ሰማ። ታምር የሚያደርገው ክርስቶስ በዚህ ያልፋል ተብሎ ተነገ ሲባል ነው የሰማው። ለሱ ቁም ነገር አድርጎ የነገረው የለም። ምክንያቱም እውር ስለሆነ ስለማያይ ሊያጋፉት ይፈልጋሉ እንጂ ችግሩ ላለበት ሰው ዛሬ የሚመጣው ሰው ትፈወሳለህና አንተ ጩህ፣ አንተ እንደዚህ አድርግ ያለው ሰው እኛ መጽሐፍ ቅዱስ ላይ አላነበብንም። አንብባችኋል? እኔ አላነበብኩም። ከዛ ሲያልፍ ሳለ የእግዚአብሔር ልጅ ዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ከለከሉት ና አለው። ስለ ጮኸ ብቻ ጌታ ኢየሱስ ክርስቶስ ሰምቶት ያም እውር አይኑ ለዘላለም ድና ቀረች። አሜን ነው ወይ? እግዚአብሔር ባለዕዳ አይደለም። የእናንተን ጩኸትና የእናንተ በፍቅሩ ያደረጋችሁት ወይንም ለእሱ በመታዘዝ ባደረጋችሁት ነገር አልሰማም የሚል ወይንም ቆይ ተራ በተራ የሚል አምላክ የለንም። አሜን ነው። ዛሬ እሁድ ነው አይደል? በተለያየ ስፍራ ላይ ለእግዚአብሔር በመላው ዓለም እሁድ ቀን ላይ ለእግዚአብሔር ይሰዋል። እግዚአብሔር በሁሉም ቦታ ዛሬ ጀርመን ላይ በዚህን ሰዓት እያመለኩ ካለ ኢትዮጵያ ያለውን አይሰማ ማለት ነው ነው ወይ? እዚህ ቦታ ላይ በጣም ብዙዎች አላችሁ። እያንዳንዳችንን ግን እግዚአብሔር ሁሉም ቦታ ላይ በአንድ ጊዜ ኢየሱስ ጌታ ነው። እጮሃለሁ በሉ። እንጮሃለን ዛሬ። አሜን አሜን ነው ወይ? ስለ ራሳችን እንጮሃለን፣ ስለ ትውልዱ እንጮሃለን፣ ስለ ምድራችን እንጮሃለን። ጫዩ በጣም የምንጮህ ብንበዛ ኖሮ መከራችን ባልበዛ ነበረ። እውነት ነው። ምክንያቱም በአሁኑ ሰዓት እያደረግን ያለው ምንድን ነው? ጩኸት ወደ እግዚአብሔር ሳይሆን የምናደርገው አንድ ነገር አለ፣ ሁላችንም የተለመደ ነገር። ችግራችንን እንሰማዋለን። ችግሯ እኮ እያልኩ ለሌላ አሰማለሁ እንጂ ለእግዚአብሔር አናሰማም። በቁስልህ ላይ ምን ስደድበት? እንጨት ስደድበት እንደተባለው እንጨት እንሰድበትና ህመሙን እናበዛዋለን። ህመሙን የምናበዛው በምን መሰላችሁ? ስናስተጋባ አሞታል ወይንም እንደዚህ ይሆናል የሚለውን ስናስተጋባ አዋጅ ይሆናል ማለት ነው። አዋጁ ሰይጣን ደግሞ ምን ያደርገዋል? ይመቸዋል፣ ቅልብ ያደርግና ያን ነገር ለዛሬ ምናልባት አሞሽ ከሆነ እንዲቀጥል ታደርጊዋለሽ ማለት ነው። ዛሬ እግርሽን አሞሽ ከሆነ ወይንም ጠዝጥዞሽ ከሆነ ጠዘጠዘኝ፣ ጠዘጠዛት፣ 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 በደንብ ጠዘጠዛት ይሆናል። ሽባ እስከማድረግ ይደርሳል ማለት ነው።
ዛሬ በላያችን ላይ የምናወጣው አዋጅ እኛን መርገም ሆኖ ብን የተቀመጠውን ዛሬ በኢየሱስ ደም እንጠርገዋለን። አሜን። ክብር ለኢየሱስ ይሁን። ያ ባልጋ ላይ የተቀመጠው 38 ዓመት ሙሉ ጌታ ኢየሱስ ክርስቶስ ልትድን ትወዳለህን ባለው ሰዓት ያ ምንድነው ያደረገው? በህመሙ ላይ ምንድነው የጨመረው? ህመሙ ላይ ህመም መጨመር ነው የፈለገው። በዛን ሰዓት ልትድን ትወዳለህን ሲለው ጊዜ ፈጥኖ ልክ እንደውሩ ሳይሆን ያለው ምንድን ያለው? እኔ እኮ 38 ዓመት እዚህ ጋር ስቀመጥ ዘመድ የለኝም፣ አዝማድ የለኝም፣ ሚረዳኝ የለም፣ ውሃ ውስጥ አንስቶ የሚከተኝ የለም። ትላንትና የመጣው ሰውዬ ተፈውሶ ሲሄድ አያለው፣ ለእኔ የሆነልኝ የለም። ማግሮምሮም ጀመረ። ጌታ ግን መጥቷልና፣ አሜን ነው። አልጋህን ተሸከምና ተነስና ሂድ። አሜን አሜን ነው ወይ? ኢየሱስ ጌታ ነው። እስከ ዛሬ ጥያቄና በእናንተ ላይ የትኛው መርገም የሆኑባችሁን ዛሬ እናንተን ሲሸከማችሁ የነበረ ወደዚህ ወደዚያ ማድረግ እንኳን አቅቷችሁ ጫና የተፈጠረባችሁ ነገር ሁሉ አራግፋችሁ ትሄዳላችሁ። ዛሬ እንነቃና አይኖቻችን ማየት ይጀምራሉ። ጥያቄዎቻችንን ለጎረቤትና ወይንም ለሌላ ከመንገር እናቆምና ምናደርገው ምንድነው? ወደ እግዚአብሔር ሞት እንኳን ቢከባችሁ ወደ እግዚአብሔር ስትጮሁ ምንም ህይወታችሁ የናንተ ጉብዝና ወይንም የናንተን ስኪል ወይንም የናንተን አቅም እግዚአብሔር አይቶ አያውቅም። እግዚአብሔር ወደሱ ስትጮሁ ወደሱ የጮሃችሁበትን ልብ እንጂ እናንተ ማንነታችሁን አይቶ ውፍረታችሁን፣ ሀብታችሁን መጠን ወይንም ሁኔታችሁን አይቶ የሚፈውስ እግዚአብሔር የለም። አሜን ነው። ዛሬ ወደ እግዚአብሔር ፊታችሁን ትመልሳላችሁ። ካላችሁበት የትኛው ወጥመድ ዛሬ እግዚአብሔር ያወጣችኋል። አሜን ነው። አዲስ ህይወት ይቀጠልልኛል በሉ እስቲ። አዲስ ህይወት ይጨምርልኛል በሉ። ኢየሱስ ጌታ ነው። ምክንያቱም ዮናስ በአሰነባሪ ሆዱ 3 ቀን ሙሉ ሲቀመጥ 3 ቀን ሙሉ መቀመጥ የሚችልበት ማንነት ዮናስ አለው እንዴ? የለውም። ዮናስ እንደኔና እንደናንተ አንድ ምስኪን ሰው ነው። ምክንያቱም ለእግዚአብሔር አልታዘዝም ብሎ ነው ወደ ተርሴስ የኮበለለው። ነነዌ አጠፋታለሁ፣ ከእንግዲህ በኋላ ነነዌ ክፋትን ስላደረጉ በፊቴ መልካምን ነገር ስላላደረጉ አጠፋለሁ ተናገር ሲለው ሊሸሽ ወሰነ። ወደ ተርሴስም ሸሸ። በዛን ጊዜ መርከቡ በጣም ተናወጠና አነሱትም ጣሉት። ብዙ ነው፣ አንብቡት ሙሉውን እናንተ። ጣሉት። ከጣሉት በኋላ በአሰነባሪ ሆድ ውስጥ ተቀመጠ። በአሰነባሪ ሆድ ውስጥ ምንም የሚመች ነገር የለም። ምክንያቱም ረሃብ አለ፣ አሲዱ አለ፣ ታፍኖ ተቀምጧል፣ መተንፈስ አይችልም። በቃ ወዲያው በሳይንስ ደግሞ እንደምናውቀው አሰነባሪ ውስጥ ብረት የማቅለጥ የሚችል ነገር ነው ያለው ሆድ ውስጥ። ብረት እንኳን ማለት ነው የዋጠውን ነገር የማቅለጥ አቅም አለው ውስጡ ያለው አሲድ። እኛ ምግብ ስንበላ ውስጥ ገብቶ ማቅለጥ የሚችል አሲድ አለን እያንዳንዳችን። አሰነባሪ ውስጥ ደግሞ ያለ በጣም ከኛ 100 እጥፍ የጨመረ ነው ከሰው ልጅ። ነገር ግን ምንም ማለት አይደለም፣ ዮናስ ለሱ ስጋና አጥንት ነው። ሌላ ጊዜ መብላት እንደተለማመደው ማለት ነው። አሰነባሪው ተውጦ ሲቀመጥ 3 ቀን ሙሉ በዛ ውስጥ ሲቀመጥ ዮናስ አንድ ነገር አደረገ። ሁላችንም ትንቢተ ዮናስ ላይ ያለውን እግዚአብሔርን ቃል እናነባለን። እስቲ መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሶቻችሁን ክፈቱ። ትንቢተ ዮናስ ምዕራፍ 2 ከቁጥር 1 ጀምሮ ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ምን አልኩ? ጮህኩ። በመከራዬ ሳለሁ፣ ምክንያቱም መከራ ውስጥ ነበረ ዮናስ፣ በጣም በሚከብድ ሁኔታ ውስጥ ነበረ። በዛ ላይ ደግሞ ዮናስ ወደ እግዚአብሔር እንኳን እንዳይጮህ የሚችልበት ማንነት አልነበረውም። እግዚአብሔር የተናገረውን ተናገር ያለውን ነገር ጥሶ ነው የሄደው። ከምዕራፍ 1 ጀምሮ ያለውን ቃል ስታነቡ ጥሶ ነው የሄደው። መሸሽ ነው የያዘው። አልናገርም ብሎ ነበር የሸሸው። በዛም ምክንያት ነበር አሰነባሪ ሆድ ውስጥ የተቀመጠው። ዮናስ በጣም ብልጥ ስለሆነ እንደዚህ ያደረገ። በመከራዬ ሳለሁ ወደ እግዚአብሔር ጮህኩ፣ እርሱም ሰማኝ። በሰይሉም ሆድ ውስጥ ሆኜ ጮህኩ፣ ቃሌንም አደመጠ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም ዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላይ አለፉ ብሎ መጨረሻ ላይ እንዲህ ይላል፣ እኔ እግዚአብሔርን በምስጋና ቃል እሰዋለሁ፣ የተሳልሁትንም እከፍላለሁ፣ ደህንነትም ከእግዚአብሔር ዘንድ ነው፣
ቁጥር 10 ላይ እግዚአብሔርን አሳውን አዘዘው እርሱም ዮናስን በየብሱ ላይ ምን አለው ተፋው በሉሲ ዛሬ ቃል እናገራለሁ በእናንተ ላይ አሜን ወደ እግዚአብሔር ስትጮሁ ሳለ የከበባችሁ የትኛውም አውሎ ንፋስና ወጀብ እናንተን ያናወጣችሁ በቃልኝ አበቃልኝ ባላችሁበት ነገር ዛሬ እግዚአብሔር ተፍቶ ያወጣችኋል አሜን ኢየሱስ ጌታ ነው እንጂ አሰናባሪው ኦሬዲ ውጦታል ዮናስን የመጥፋት አላማ የለውም እሱ ከመምጣቱ የተነሳ መርከቡ ላይ ከመቀመጡ የተነሳ መርከቡ አልተሰባበረ ደረሰች በጣም ተናወጡ ከዛ ሲነግራቸው ጊዜ አሳቹ ጣሉኝ አለ ደሙ በእኛ ላይ እንዳይሆን አጥፍቶም ከሆነ በእኛ ላይ እንዳይሆን ካላጠፋም ደግሞ እግዚአብሔር እንዲረዳው ጸለዩና ምን አሉ ጣሉት ቀጥታ ተነስተ አሳናባሪው አዋጠችው አሳናባሪው ውስጥ ምንድነው ያለው በቃ ሲኦል የሆነበት ነገር ውስጥ እግዚአብሔር አዘዘና ካለበት ነገር ላይ ምን አለው ኢየሱስ ጌታ ነው ኢየሱስ ጌታ ነው ዛሬ ካላችሁበት ነገር ላይ በጣም በኢየሱስ ክርስቶስ ስም ስትጸልዩ ወደ እግዚአብሔር ስትጮሁ ይተፋችኋል አሜን ወደ ዳርቻችሁ ወስዶ ነው ደግሞ የሚተፋችሁ ሲተፋችሁ እዛው አሰናባሪው የሚገርመው እዛው ባህር ውስጥ አይደለም የተፋው ምናልባት አላቅም እግዚአብሔር ዋና አይችልም ይሆናል እንግዲህ ዮናስ እግዚአብሔር ሲያዘጋጅ ወዴት ወስዶ ተፋው ወደ መጣበት አድርጎ መልሶ ጣላት ካስቀመጣችሁ ስፍራ ላይ ዛሬ እግዚአብሔር ይሰማችሁና አሜን ነው ከበሽታችሁ ታመልጣላችሁ ትሞታላችሁ አታመልጭኝም ተብሎ በተዛተባችሁ ስፍራ ላይ እግዚአብሔር ዛሬ ያስመልጣችኋል አሜን ሚገርማችሁ ነገር እንደገና እግዚአብሔር ወደ ዮናስ መጣና ነነዌ ትገለበጣለች አላበቃም ምክንያቱም እግዚአብሔር የተናገረውን እስኪናገር ድረስ እግዚአብሔር ህዝቡን ሊያሳውቅ ስለፈለገ አጣፋቸዋለሁ የሚለውን ሂድና ሁንም ተናገራለሁ ምዕራፍ 3 ካንድ ጀምሮ ያለውን አብረና ያለን አሜን ዮናስ አላደርግም ብሎ ተማታናዶ በፍጹም እኔ ይሄን ነገር አልልም ብሎ ሸሽቶ ነበር ባሰናባሪ ተዋጠ አሁንም እግዚአብሔር ጋር ሲጮህ እግዚአብሔርን ሲያመሰግን ሳለ ተፋቸው አልቀረለትም ሁለተኛ ጊዜ ምዕራፍ 3 ላይ ቁጥር 1 ጀምሮ እግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል ተነስ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ የምነግርህን ስብከት ስበክላቸው አለው ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ነነዌም በሶስት ቀን መንገድ ያክል እጅግ ታላቅ ከተማ ነበረች ዮናስም አንድ ቀን መንገድ ያክል ወደ ከተማይቱ ውስጥ ሊገባ ጀመረ ጮኸም በአርባ ቀን ውስጥ ነነዌ ትገለበጣለች አለ ነነዌ ሰዎችም እግዚአብሔርን አመኑ እግዚአብሔር የተናገረውን ሰሙ ማለት ነው አሜን ኢየሱስ ጌታ ነው እግዚአብሔርን አመኑ ለጾሙ አወጁ አዋጅ ነገሩ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ ወሬውን ወደ ንጉሱ ደረሰ እርሱም ዙፋኑን ተነስቶ በመጎናጸፊያውን አወለቀ ማቅም ለበሰ በአመድም ላይ ተቀመጠ ሲሰማ ሳለ ይሄ እብድ የሆነ የእግዚአብሔር ሰው ነኝ የሚል ተናገረውን ነገር እኛ አንሰማም ብለው አላሉ እግዚአብሔር ተናግሮታል ሲሉ አመኑና በእግዚአብሔር ፊት ራሳቸውን አዋረዱ እንኳን ሌላው ቀርቶ ንጉሱ እንዲህ ብሎ አወጀ እንስሳም ሳይቀር ቤት ውስጥ ያሉ ጠቅላላ ይጹሙ ምንም ነገር አይንኳ አለ ኢየሱስ ጌታ ነው በእግዚአብሔር ፊት ሰዎቹ ምሳቸውን በማቅ ይከደኑ ወደ እግዚአብሔርም በበረቱ ይጩሁ ሰዎቹም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ አለ ንጉሱ ሃሌሉያ ኢየሱስ ጌታ ነው እኛም እንዳጠፋን በእግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል ብለው በእግዚአብሔር ፊት በጣም ጮሁ አሜን ቁጥር 10 ላይ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ እግዚአብሔርም ያደረግባቸው ዘንድ በተናገረው ከክፉ ነገር ተጸጽቶ ምን አለ አላደረገውም ይላል አሜን ነው ወደ እግዚአብሔር ስትጮሁ ጣላት ባደረገባችሁ ነገር ወይንም እናንተ በራሳችሁ ስተት መጀመሪያ ዮናስ በራሱ ስተት ነበር ባሰናባሪው ሲተዋጠው ባሰናባሪው ሲዋጥ ወደ እግዚአብሔር ፊቱን መለስ ሲያደርግ እሺ ታዘዛለሁ ካለሁበት ነገር አድነኝ ማለት ሲጀምር አመለጠ ሁለተኛ ግን እግዚአብሔር ሲናገር ሰሙና በእግዚአብሔር ፊት ራሳቸውን አዋረዱ ኢየሱስ ጌታ ነው
ጮሁ በእግዚአብሔር ፊት እንኳን ሌላው ቀርቶ የምድሪቷ ሁላ ንጉሱም ሳይቀር በእግዚአብሔር ፊት ከመጣብን ማአት ትገለበጣለች የተባለው አንገልበት ጌታ ሆይ በደላችንን በፊታችን ይቅር በለን ማረን ብለው እንስሳ ሳይቀር እንስሳ መጸለይ ይችላል ሳይቀር እንዲጸልዩ ተደርጎ በጾም ጸሎት በእግዚአብሔር ፊት ወደቁ እግዚአብሔርም ሊያመጣባቸው ያለውን ክፉ ነገር ስለጮሁ ወደሱ ምን አለ አላደረገባቸው እንኳን እናንተ በራሳችሁ ስተት የመጣውን እግዚአብሔር የተናገረውን ራሱ ወደሱ ስትጮሁ እግዚአብሔር ይመልስላችኋል አሌ ከሚያል ሰማይና ምድር ቢያልፍ ይቀላል ብሎ ያለው እግዚአብሔር እናንተ ፊታችሁ መልሳችሁ ለእግዚአብሔር በደልና ኃጢአታችሁን ማሳየት ስትጀምሩ ነገሮቻችሁ ይገለበጣሉ አሜን አሜን ነው ወይ እግዚአብሔር አላደረገልኝም ብሎ ከማግሮምራም ከእግዚአብሔር ጋር ክርክር መቅጠምን አቁመን ዛሬ በእግዚአብሔር ፊት ራሳችንን እናስገዛለን እግዚአብሔር ይሰማናል ይመልስልናል አሜን ኢየሱስ ጌታ ነው በእግዚአብሔር ፊት ስለበደላችሁ ሊመጣባችሁ ያለው መቅሰፍት ብቻ ሳይሆን እግዚአብሔር ራሱ ሊያመጣባችሁ ያለውን ነገር ሁሉ ዛሬ እግዚአብሔር ከእናንተ ላይ ይመልሳል አሜን አሜን ነው ወይ ሊያመጣ ያለ ክፉ ነገር በእናንተ ላይ አይሰራም ጠላታችሁ ያለው የትኛውም ነገር በእናንተ ላይ አይሆንባችሁም ረጋሚዎች የረገማችሁ እርግማን በእናንተ ላይ አይሰራም ደጋሚ በእናንተ ላይ የተናገረው ድግምቱ በእናንተ ላይ ፈጽሞ አይሆንም ክብር ለኢየሱስ ይሁን የመጀመሪያው ምንድነው በራሳችን እንኳን የመጣውን እግዚአብሔር ምን ይላል በኃጢአትና ከበደላችን የተነሳ ሊሆንብን ያለውን ነገር ራሱ እግዚአብሔር ሃሌሉያ ካለንበት ነገር ላይ ያወጣናል ይተፋናል ኢየሱስ ጌታ ነው ራሱ የዋጠን ነገር ራሱ ከብደነው አውጥቶ ይተፋናል ኢየሱስ ጌታ ነው አሜን ሁለተኛ ደግሞ ራሱ እግዚአብሔር ይሆንብሃል እንዲያደርግሃለሁ ብሎ የተናገረው ምን ይላል ይቀይራል አበቃ ተብሎ ነብዩን ላከበት እግዚአብሔር ኢሳያስን ሂድና ለባሪያዬ እንዲህ ብለህ ንገረው ከታመምክበት አልጋ እጅክ ታሞ ነበርና ከታመምክበት አልጋ ላይ በቃ ትሞታለህ እንጂ አትነሳም ብለህ ንገረው አለቀ አበቃ ብለህ ንገረው አለው ነገረው እንዴት እግዚአብሔር እንዲህ ይለኛል ገና ነኝ ድመዬ ብሎ ከኢሳያስ ጋር ምን አላለም አልተነጋገረም ኢሳያስም ጸለየለት የሚል ነገር ሰምታችኋል የለም ኢሳያስም ራሱ ትሞታለህ ብሎ እግዚአብሔር የተናገረውን ሄዶ ነገረው እንጂ ከበሽታ ትፈወሳለህ እጅ ጭኜ ብዘል ምክንያቱም ኢሳያስ ብዙ ነገር ያደረገ እግዚአብሔር ሰው ነው እግዚአብሔር የሚናገረው ሰው ነው ኢሳያስ ቀላል ሰው አይደለም ነገር ግን ወደ ንጉሱ በሄደበት ጊዜ ታሞ አይቶታል ባይለኛ እባጭ ሰውነቱ ላይ ባለው ነገር የተነሳ ትሞታለህ እንጂ አድንም በተባለበት አበቃ ተብሎ ታሟል ዛሬ አበቃ በተባላችሁበት ዶክተር ፈርሞ ማህተም አርጎ የሰጣችሁ ነገር ዛሬ ይቀየራል አሜን ካንሰር ቢሆን HIV ቢሆን ያረጋጋጣችሁበት የትኛውን በሽታ ትሞታለህ እንጂ አድንም የተባልክበት ቀንህን የምትቆጥርበት ነገር ሁሉ ዛሬ በኢየሱስ ስም ይገለበጣል አሜን ምክንያቱም በሚሞትበት በሽታ ተያዘ ትድናለህ ብሎ አይደለም ያሰበው ምክንያቱም ካንሰር የተያዘ ሰው ሐኪም ቤት ተኝቶ የሚሞትበትን ቀን ይጠባበቃል ኬሞ እየተባለ አንደኛ ደረጃ ሁለተኛ ደረጃ እየተባለ እየተሰጠው ትንሽ ቀን እየኖረ እየታመመ ግን የሚጠብቀው ምኑን ነው የሚጠብቀው በኤችአይቪ የተያዘ ሰው ምኑን ነው የሚጠብቀው ክብር ለኢየሱስ ይሁን ዛሬ የተወጀባችሁ አዋጅ በኢየሱስ ስም ይገለበጣል ምንም ዶክተር ጋር ቁጭ ብለን እዚህ ጋር ያመኛል እዚህ ጋር ይቆረጠኛል እዚች ጋር እንዲህ ያረገኛል ብላችሁ ለዶክተር እግዚአብሔር በሰጣቸው ጥበብ ያለብህን ችግር ወይንም በዚህ ዓለም ባስተማረቻቸው መንገድ ያለብህ ችግር ይሄ ነው ብሎ ሊነግርህ ይችላል እንጂ ፈውስ ሊሰጥህ አንድ ዶክተር ጋር ክሊኒክ ስገባ አንድ ነገር አነበብኩ የትም ቦታ የትም ሆስፒታል ላይ አንብቤው አላውቅም እኛ እናክማለን እግዚአብሔር ይፈውሳል አሜን እኛ እንከባከባለን እግዚአብሔር ያድናል አሜን በዚያም ወራት ከቁጥር 1 ጀምሮ ምዕራፍ 20 ከቁጥር 1 ጀምሮ በዚያም ወራት ሕዝቅያስ ሞት ድረስ ታመመ ነብዩም ያሞዝ ልጅ ኢሳይያስ
ወደ እርሱ መጥቶ እግዚአብሔር እንዲህ ይላል ትሞታለህ እንጂ በህይወት አትኖርምና ቤትህን አስተካክለው ማን ያለው ኖ ኢሳያስን ማን ያላከው እግዚአብሔር ካለ ምንድን ነው አለ ነው አይደል አለ ነው አይደል እግዚአብሔር ከተናገረ የሚከለክል አለ እግዚአብሔር ከተነሳ አትሰራም የሚል አለ አሜን ነው ነገር ግን ኢሳያስ ነብዩ ይዞለት ሲመጣ ሕዝቅያስ አንድ ነገር አደረገ ኢየሱስ ጌታ ነው አማኝ ንጉስ ነው አሜን ሃሌሉያ ቁጥር 2 ላይ ፊቱን ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ አቤቱ አቤቱ በፊትህ በእውነትና በፍጹም ልብ እንደ ሄድኩ ደስ የሚያሰኝህንም ነገር እንዳደረኩ ታስብ ዘንድ እለምንሃለሁ ሕዝቅያስም እጅግ አድርጎ አለቀሰ ኢሳያስ ወደ መካከለኛው ከተማ አደባባይ ሳይደርስ እግዚአብሔር ሲቃል እንዲህ ሲል መጣ ተመለስ የሕዝብ ያለቃ ሕዝቅያስን እንዲህ በለው ያባቴ የዳዊት አምላክ እግዚአብሔር እንዲህ ይላል ጸሎትህንም አቤት ሰምቻለሁ በሉሲ ጸሎትህንም እንባህንም አይቻለሁ እነሆ ፈውስሃለሁ በሶስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ አሜን ነው ዛሬ ከተያዝኩበት ነገር ወጣለሁ በሉሲ ሁላችንም በእግሮቻችን ተነስተን ወደ እግዚአብሔር እንጮሃለን አሜን ሁላችንም ተነሱ በእግዚአብሔር ስም እጆቻችሁን ከፍ አድርጉና አቤቱ እግዚአብሔር ሆይ በሉ ዛሬ በሉ ራሴን ወደ አንተ መልሻለሁ በኢየሱስ ደም እጠበኝ ኃጢአቴን ሁሉ አንጻ ካለሁበት መከራ አድነኝ ከጠላቶቼ እጅ አስመልጠኝ በዘሬ ያለ በቤተሰቤ ያለ የትኛው መርገም ዛሬ ከህይወቴ ላይ ይነቀል በሉ ይነቀል በሉ ይነቀል በሉ ኢየሱስ ጌታ ነው እናንተ በእግዚአብሔር ፊት ፊታችሁ ወደ እግዚአብሔር ስትመልሱ ለጠላታችሁ ምናችሁን ትሰጡታላችሁ? ሃሌሉያ አሁን ጠላታችሁ ከፊት ለፊታችሁ እየቆመ መንገድ አላሻግርም ነው ያለው ልክ ፊታችሁ ወደ እግዚአብሔር ስታዞሩ ደግሞ እሱ ከጀርባችሁ ይሆንና እግዚአብሔር ደግሞ እናንተን አርቆ ምን ይላችኋል ያስፈንጥሩ አሜን ጠላታችሁ የትኛውንም ዱላ ይዞ ቢመጣ እናንተ አጠገብ አይደርስም አሜን ምክንያቱም እናንተ ፈጥናችሁ አሜን ሄጃለሁ በሉስቲ ቻው ቻው በሉትስቲ ሃሌሉያ አሜን ሃሌሉያ አሜን አንድ ሰው ወደፊት የሚሄድ ሰው ወይንም እዚች ጋር የሚሸኝ ሰው የት ነው የሚቆመው ከጀርባ አይደል የሚሄድ ሰው ምን ብሎ ነው የሚሄደው ብዙ ጊዜ ኃይለኛ ናቸው ብሎ ሰው የሚፈራቸው በዚህ ምድር ላይ ነገሮች ያስፈጽሙልናል ብለው የሚሏቸው ከብረናል ብለው በአደባባይ ተቀምጠው እኛ ፈራጅ ነን እኛ ፈላጭ ቆራጭ ነን ብለው የተቀመጡትን እየፈራ ባለበት ጊዜ እንዳንተ ዛሬ ፊታችሁን ታዞራላችሁ የዛ የተቀመጠውን ዛሬ ትገለብጡታላችሁ ብዙ ጊዜ አይታችኋል እዚህ ጉባኤ ላይ ስትመጡ እኔ አለቃ ነኝ የሚል ወሰንጋላ በሉት አመቺሳ በሉት በዘር ማንዘር ስልጣን ተሰጥቶት ስም አውጥቶልሽ ከልጅነትሽ ጀምሮ አቅፎ የሳመሽ አሳድጋታለሁ የሚል እዚች ጋር ሲዋረድ አይተናል አሜን አሜን ነው ወይ ዛሬ እናንተ ፊታችሁን ስታዞሩ ጠላትን እንድትረግጠዋለህ አሜን አሜን ነው ወይ እሱ ቆሞ ወዴ ለኔ ተሰተሽኛል ያን ድሮ አንቺ ሳታቂ በብላቴነትሽ ብሎ የሚፎክር አታገኝም አትበይም አትደሰችም አትስቂም ብሎ የሚፎክረውን ስቀህ ታሳየዋለህ አግኝተህ በአይኑ ያያል አሜን ተባርከህ በአይኑ ያያል አሜን ሃሌሉያ በመጀመሪያ ደረጃ እናንተ ከማፀን በፊት ከመፈጠራችሁ በፊት የሚያውቃችሁ ማን ነው የሚያውቃችሁ ከዛ በኋላ መጥቶ
ከኋላ መጥቶ እናትሽ አባትሽ ለኔ ሰጥተውኛል መርቅ ብለውኛል ብሎ ሙጭጭ የሚለውን ዛሬ በኢየሱስ ስም እንገለብጣለን። አሜን። መጀመሪያም ኢየሱስ አይደለህም፣ አሁንም ኢየሱስ ልትሆን ለሱ ልትገዛ። ሃሌሉያ ሃሌሉያ። ቀድሞውንም ለሱ ማን የሰጣችሁ ኖ? አሜን ነው ወይ? አልሆንም በሉሲ፣ አይቻልም በሉሲ፣ ዴስቲኒን ያስክ በሉ፣ ነገ ላይ ያሟረጥክ በሉ፣ ሞሃርትን የተናገርክ በሉ፣ ዛሬ በሉ እደፋሃለሁ በሉት። አሜን። ዛሬ ደባሉን እናባረውና ጥገኛውን እንቀለውና አሜን ነው። ነጻነትን ታውጃለህ። አሜን። ኢየሱስ ጌታ ነው። ሁላችንም በህይወታችን ላይ እየተደጋገመ ከፈቀደችን ውጪ አስገዝቶን ራሳችንን መቆጣጠር አቅቶ ያለውን ዛሬ እንደዚህ አድርጌ ለየዋለሁ። አሜን አሜን ነው ወይ? ዳዊት እንዲህ አለ፣ በረኝነት ቦታ ላይ ሲሆን አለ ለሳኦል ሲያስረዳው ማንነቱን እንዴት እግዚአብሔር እንደሚረዳው ለሳኦል ሲያስረዳው፣ በዛ ቦታ ላይ ሄጄ ጎልያድን እኔ መተዋለሁ ሲል አንተ እኮ ብላቴና ነህ ሲለው ጊዜ እንዲህ አለ፣ በምድረ በዳ ሆኜ የአባቴን ከብቶች ይጠብቅ ነበር አለው። ድቦችም ሊወጡ ሲመጡ ሃሌሉያ፣ ድብና ተኩላ በሚመጣበት ሰዓት ፍየሎቹን ወይንም በጎቹን ሲወስድ አፉንም ፈልቅቄ አስጥላቸው ነበር አለ። አሜን አሜን ነው ወይ? ዛሬ ህይወታችሁን የዋጠውን በኢየሱስም አፉን ፈለቅቀዋለሁ። ሃሌሉያ ሃሌሉያ። እጆቻችሁን ከፍ አድርጉ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።